ጥቅምት 24 2013 ዓ ም በዳንሻ ከተማ በመከላከያ ሰራዊት አምስተኛው መካናይዝ ካምፕ ላይ ጥቃት ከመፈጸሙ ቀደም ቢሎ ከሚሰሩበት የእርሻ ጣቢያዎች በማንነታቸው የተነሳ መባረራቸውና መፈናቀላቸውን የተናገሩት የአማራ ተወላጆች ሰብአዊ ድጋፍ ስለማይደረግላቸው ለቀውስ መጋለጣቸውን ለቪዮ ተናግሯል ዳንሻ ከታሪካዊ ተዋ ጎንደር ከተማ በ15 ኪሎ ሜትር ገደማ የሚትገኝ ስትሆን በመንግስት ጁንታ የሚል ስያመ የተሰጠው የህዋት ልዩ ኃይል በአገር መከላከያ ሰራዊት ላይ ጥቃት ፈጸምባት የተባለች ከተማ ስትሆን መፈናቀላቸውን የሚገልጡ ዜጎች ደግሞ የተፈናቀሉባቸው የህዋት እርሻ ጣቢያዎች ከዳንሻ ከተማ በ40 ኪሎ ሜትር ገደማ ይርቃል ነው የተባለው ወይዘሮ የአለመወር ቃዳል ክባቦ ህቤት እርሻ የንብረት ክፍል ሰራተኛ እንደነበሩ ተናግረው ባዶ እጃቸውን መባረራቸውን ተናግሯል ንብረት አልያዝንን ልብስ አልያዝንን ዝም ብለን ወጣ ወደ በረሃ ማለት ከበረሃ በሁለት ቀን ህዳር ሁለት ወደዚህ ገባ ወደ ዳንሻ ማለት ነው ከዳንሻ ቀበል የተቀበለን ወደ መፈናቀል ቤት አስገባንም ማለት ነው ከዛ ስንቀመጥ በቀሎ ዶቄት ተቀበል በቀሎና አንድ አንዳንድ ጀሪካ አንድ ድስት አንድ ብረት ድስት ማለት ነው ከዛ በኋላ እያልን ስንኖር አሁን ወደ ቀይ መስቀል አስተላልፈን 5 15 ኪሎ ለአንድ ሰው ለወር ተሰጣቸዋል ያም ኤክስፓየርዱ አሁን ያለቀ ማለት ነው ተሳስ 2013 ያለቀ ተሳስ 2 ማለት ነው ያን እየበላን ያለን አሁን ወገን ሲدرسልን ለኛ ማለት ነው ስንት ናችሁ በቁጥር 83 ነን ባንድ ምን ሰራ ማን ንብረት የለንም ልብስ የለንም ምንም ነገር የለንም በቃ ተወርሰን ተጫርሰን እናስ መንግስት ይدرسልን ለኛ ማለት ነው ማን እኛ የሚወርሰው ማን ውጡ መጣዋል ውጊያ ተከፍታል ስንባል ወጣን ወጣን በዛው ቀረን አልተመለስንም ወደዛ አካባቢ ማለት ነው ህይወታችን ለማውጣት እኛ ወደ በረሃ ወጣን ከበረሃ ሁለት ሳምንት ቆየን ከዛ ወደዚህ መጣን ማለት ነው በእግራችን ያሁላ በረሃ በቆሎ ቆሎ እየበላን ማለት ነው የመጣ ነው ወደዚህ አሁን ዳንሻ ነው ዝም ብለን ከአንድ እርዳታ ተቀብለን አስራ አምስት ኪሎ ለወር ተቀብለናል አንዲት ፓስታ ግማሽ ዘይት ሌትር ዘይት አስራ አምስት ኪሎ በቆሎ ዱቄት ሶስት ኪሎ መኮረኒ ማለት ነው አንድ ሰው ለወር ያችን እየበላን ያለን ዝም ብለን ማለት ነው የሽሮ መግዣ የለንም የበርበሬ መግዣ የለንም ነሳሙና መግዣ የለንም በቃ ሁሉ ማለት ነው መንግስትስ ቢያይንን ቆንጆ ነው ወይ ለቀይ መስቀል አሳልፈው ይስጡንን ከዚህ ካልን ከዚህ ከዚህ ካልን ከዚህ በቃ ተሰሚነትስ የለንም እኛ ጭራሽ ማለት ነው ውጡ ተብለን ሜዳ ላይ ተጣልን ያሉት ደግሞ የልጆች እናት የሆኑት ወይዘሮ አልማሶሳይ ናቸው ከእሳቸው ጋርም ሰባት ቋሚ ሰራተኞችና ሌሎች ጊዜያዊ የጉልበት ሰራተኞች መሰደዳቸውን ገልጠዋል በቃ ውጡ ተባልነ ውጡ ተብለው የት ነው የጣሉን በረሃ ላይ ነው የጣሉን ምንም ነገር አላትንም ምንም ምንበላ ነገር ልጻን ይዘናል ልጆች አሉ አሁን ልጆች ይዘናል የበቆሎ ቆሎ አንድ አለ ንብሴ ያለ ዱቄት የሚሰጠንን እየጋገር እየበላን ልጆችን እንዴት አያል ነው ወዚ እየደረስን አሁን ደግሞ መንግስት ይدرسልን ምን እርዳታ የሚባለው ነገር ኤክስፓየርድ የሆነ እንደዚህ በቆሎ ድቂት እንደዚህ ተፈረቀጣው እንት ነው አሮንጓዴ ይሰራ በቃ ትል የሆነ ነገር እና መንግስት ይدرسልን እና ምን ነው ቀይ መስቀል በቃ ይንት ነው ይدرسልን ቀይ መስቀልስ በቃ የተፈናቀይ ወረቀት ይስጠናል በቃ በያገራችን ወላ አይደል እንደሆነ ነው ሁን በቃ ይሄ ነው ምን እና ቋሚ ሰራተኛ ነኝ ነበር ቋሚ ሰራተኛ ነኝ ይሄ ብራችንም ወጋገን ባንክ ነው ያለው ድርጅቱ እየቆረጠ የሚያስቀምጠው ከኛ ከደሞዛችን ከምናገኘው ከራሳችን እና መንግስት የሚያስቀምጥልን ወጋ ግንባክ ነው ያለ ና እሱም መፍትሄ የለውም ሀያ ሶስት አመት ሰርትቻለሁ ኔ በቋሚ ሌሎችም እንደዛው እና መንግስት መፍትሄ ይስጠን ስልሳ ሰባት ሰው አለው በቋሚ ሰራተኛ የሚሰሩ ማለት ነው በዛ ላይ ጊዜውም አለ ጊዜው ሰራተኛ ጣቢያ ነው የወያኔ እርሻ ነው የወያኔ እርሻ ነው ዝሮ ዝሮኛ እየሰራን እየበላን ነበር በዛን ሰአት ብንሰደብም ብንልም ችለን በቃ ለለት ወዳችን መስራት ስለሆነ እንደዛ እያለን ነበር የምንኖረው አሁን ግን መፍትያ አጠናል መጀመሪያ ስንመጣ እንክብካቤው አይዛቸው ደርሰንላቸው አል ነበር አሁን ያ እንክብካቤ የለም በቃ የምንኖርበት በሀካል መጣቸሁ ት ሽንቲ ቤት ነው የተጥሎት የሄደ ሰው እንትን ቤት ነው ሽንቲ ቤቱ የፈረሰ በቃ ቆሻሻ መጠረቀ እሀ የምንጠጣው የለም ሳሙና ምናምን የለንን በ እንዲች እንዳለ አያሆን ይወጣን ይችንችን ለነብስ ያለ የሰጠን ነውቸወራ አሳልፈናል ከዚች የደረስነ በአንድ ነው ሰባት ቀን በረሀ ቆይተናል በእግራችን ነው ከዚህ የመጣን ይህ ግን ስንመጣ ሲቀበሉን ደስ ብለን ነበር በቃ በ ሀገራችን ገብተናል ሀገራችን ሰዎች አግኝተናል ትውልድ ቦታችንኛሁን ጎንደር ነው በብዛት በቃ ሀገራችን ሰው አግንተናና እንግዲህ ተመስገን ብለን ሳለን አሁን ግን የተቀበለነ ሰው ምን መፍትሄ የለውም ነው ከተፈናቀሉት መካከል አንዱ የሆኑት ወይዘሮ ማሪ የታደሴ በማንነታቸው ተለይቶ መፈናቀላቸውና በበረሃ መሰቃየታቸውን ተናግረዋል ስምንት ቀን ሰባት ቀን የገባ እስካሁንም ያልገባ ወንድምህት አለ እና ይህ ነው ማይካድራ የደረሰው ግፍ በእርግጥ በእኛ ላይ አልደረሰ ማይካድራ ማህል ላይ ስለሆኑ ነው ግን ጣረፋችን የአማራ ክልልና የወልቃ የተጸገደ ሰው ምንሻ ስለነበረ ደርሰውልናል በህይወታችን ወጣናል የትራክተር ሹፌር የሆኑት አቶ አለማየ ገዛኝም ከሞት መትረፋቸውን ገልጠው አሁን ተፈጸምብን ላሉት ጥቃት አንዳንድ ምልክቶችና ጠቋሚ ነገሮች እንደነበሩም ተናግሯል የአማራ ተወላጆችን ለማስመለጥ መጣሪቸውን አስረድተው መንግስት ድጋፍ እንዲያደርግም ጥሪያቸውን አቅርበዋል ሰራተኞች አብረን እንሰራ ነበረ ግን ይሄ ግርግር ከመነሳቱ በፊት ፎቶ ማንሳት ተጀምሮ ነበር ለመታወቂያ እየተባለ ማለት ነው ያ ፎቶ ከተነሳ በኋላ ነው ይሄ ነገር የመጣው አማራ ማግለል ጀመሩ ከዛም በኋላ አቅፈውን ሲጓዙ የነበሩ ማለት ነው እና ይሄን የሚሰሩ የነበሩ አመራሮች ላይ ነው በብዛት የነበሩ አመራሮች በቃ አማራ ስብሰባ ተገለል መጨረሻ ላይ ያው ህዝቡ ዜጋ ነው በቃ እንደኛ ምንም ማያቅ ተረግጦ የሚኖርም ህዝብ አለ ትግሬ ሆኖም ማለት ነው እና አሁን ስቲል ነው አሉ እዚህ ዲቪዥን ላይ የኛ ጓደኞች አብረን ስንሰራ ነበር ሀላፊዎች በቸክ ደሞዛቸውን የሶስት ወር ይዘው ሲሄዱ እኛ ግን ስራ ላይ ነው አሰማርተው የነበረ በዛን ሰዓት ትላክተሮች ወደ መዳመጫ ጥጥ መዳመጫ ፋፍሪካ አለ ወደዛ የማጓጓዝ ስራ ነው ስንሰራ ነበር እነሱ ግን ተመራርጠው በቸክ ደሞዛቸውን ይዘው በመኪና ነው በትንሽ መኪና ወጦ የሄዱት ማለት ነው የዳንሻ ከተማ ጊዜያዊ አስተዳደር የሰላምና ደህንነት መምሪያ ኃላፊ ና የወለቃይት የማንነት አስመላሽ ኮሚቴ ምክትል ሰብሳቢ አቶ ጌጤ አደል በጦርነት ወቅት ይጠበቃል ከሚሉት ቀውሶች ውስጥ አንዱ የሆነው የመሰደድና የመፈናቀል ችግር መኖሩን ገልጠው ቁጥራቸው የበዙ ዜጎችም ከቤት ንብረታቸው ተነጥለው ተባረዋል ብለዋል እነዚህ የተፈናቀሉ ዜጎችን በዳንሻ ከተማ እንዳስጠለሏቸው ገልጠው ድጋፍ እንዲደረግላቸውም ቁጥራቸውን ለይቶ በቀይ መስቀል እንዲረዱ ለማድረግ እንቅስቃሴ መጀመራቸውን አስታውቀዋል የአማራ ተወላጆች እንግዲህ የተፈናቂዎች አሉ እነዚህ ሲፈናቀሉ እንቅስቃሴው የትግራይን ህዝብ ብቻ አይጎዳም በህገ ወጥ መንገስ ስትንቀሳቀስ ሌላውንም ብሔርም ጭምር አብሮ ያፈናቅላል። ስለዚህ በነበረው አስቸጋሪ ሁኔታ በዚህ አካባቢ በስጋት ወደዚህ ተፈናቅለው ይገባሉ ስለዚህኛውን መስቀል ምናምን ማሳወቅ ነው ከኛ የሚጠበቀውና እንዲታገዙ ና እንዲረዱ ማድረግ ነው አሁንኛ የራሱ በጀት የለንም በበጀት አይደለም እየተደገፍን ምን ሰራው አሁንኛ ተናንትም ለነጻነታችን የታገልን ስለሆን ዛሬም ለነጻነታችን ነው የታገልን ያለ ስለዚህ አሁን ይግድ እርዳታ ድርጅቶች ደርሰው እንዲያግዟቸው እንዲረዷቸው እኛ ይህን በሀሳብና ማሳወቅ ነው ከኛ የሚጠበቀው እያሳወቅ ነው ያለንበት ሁኔታ ግን አለ አቶ ጌጤ የተፈናቀሉ ዜጎችን መልሶ ማቋቋምና የፈራረሱ ተቋማትን መልሶ መገንባት ጊዜ የሚጠይቅ ተግባር ነው ብሏል ተፈናቀልን ያሉት ዜጎች ግን ከሞት አፋፍ ቢተርፉም በበረሃ በረሃብ የተቀጥሙ መሆናቸውን በመናገድ ላይ ናቸው ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ዳንሻ